እንደ ጀማሪ ለፍቅር አዲስ ነኝ ቃል ይጠፋኛል ከንጂ ስደርስ እንደ ህፃን ልጅ ተኮላ ትፌ መውደዴ እናውቀሽ በፈተዋፌ የሚላል ዘፈን አለ ይህ በጣም ነው ያሳዘነኝ አንገቱን እንደዚህ ድፍት ሲያደርግ ማለት ነው ገና ምን አይተ አባቴ ፍቅር ጠብ ጠብ ያደረጋል አይዞ አይዞ እኔ መልካም ምኞት ነው መመኝልህ በእውነት ደግሞ ደስ ማለት ቆንጅዬ ልጅ ደስ የምትል ረዱ ማለት ነው እና ሰላማችሁ ይብዛልኝ እንዴት ቆያችሁኝ ውድድ የቻናሌ ቤተሰቦች ያው እንግዲህ በዚህ በጉንፋን ድምፅ እየተኮለታተፍኩባችሁ የመጣውትኝ ና ዛሬ በጣም የሚያስገርም ነገር እንግዲህ በክፍል ሶስት ቪዲዮ ይዞ መጧል ማለት ነው ምንድን ነው እንግዲህ ያው አንድ ጓደኛ ነበረችው አብራ የተማረች ለረዥም ጊዜ አብረው በጓደኝነት የነበረው ነገር ግን በመሀላቸው ምንም የፍቅር ግንኙነት አልነበረም ማለት ነው ሁለቱም ያው እንግዲህ የሚግባቡ ጓደኛ ማቾች ነበሩ ነገር ግን እንግዲህ ወደ ዩቲዩብ ቻናሉ ይዟት መጦ ነበረ አብረው ይሰሩ ነበረ አንዳንድ ስራዎችን እኛም በጣም ወደናት በቃ ከቃልዬ ጋ ራሱ ይመሳሰላል ድምጻቸው ሳይቀር ማለት ነው በቃ ደስ ትላለች ትህትናዋ አላደን እርጋታዋ በቃ ሴት ነች ቆንጅዬ ማለት ነው እና መጨረሻ ላይ እንግዲህ እዮ በፍቅሯ ተሸንፏል ማለት ነው አልቻለም ስለዚህ ለወንድሞቹ መጀመሪያ ቃልዬም አለች ወንድሞቹ ሶስት ወንድሞችም አሉ እነሱ ባሉበት እንግዲህ ነገራቸው በጣም እንዳፈቀራት እንደወደዳት ፍቅሩንም ሊገልጽላት እንደሆነ ነግሯቸው እንግዲህ ጫካ ገብተዋል ማለት ነው እሱ አናግሯት እስኪጨርስ እነሱ አንዴ ዛፍ ላይ አንዴ ምንድ ነው የሚባሉ ብቻ እንደዛ እያሉ በጣም ኮቪድ እየሆኑ እያሳቁን እያዝናኑን በየው መልስ ደግሞ በልጅቷ በረዱ መልስ ደግሞ እኛ እየጠበቅን ነበረ በጉጉት እነ አቤል ደግሞ በጣም እያሳቁን ነበረ እነ አዲስ ቃል ማለት ነው እነ ሄኖክ በጣም እያሳቁን ነበረ ውጤቱን በጉጉት እየጠበቁ ነበረ ማለት ነው እንግዲህ እዮብ ነግሯታል በጣም አለሳል ሰው ቀስ ብሎ ምናምን በ ፍርሃት ውስጥ ገብቶ አላደለ ፍቅር እንደዚህ ነው እንደሚያደናብረው ብዬ በጣም እስኪ ገርመኝ ድረስ ነበረ ተመስጭ እያየትን የነበረው ና እንግዲህ ነይ ብሎ ጠርቷት ነበረ ጌም እንደሚጫወቱ ለዩቲብ ቪዲዮ እንደሚሰሩ ነበር የተገናኙት ነገር ግን የሚጠይቃት ጥያቄዎች በመሃል በመሃል ዳርዳሩን ዳርዳሩን ያ የሆነ ላይክ እንደወደዳት ለማሳየት ለመናገር ነበረ ነገር ግን እሷ ምንም አይነት ነገር ስለሌለ ውስጧ ልትረዳው አልቻለችም እና ምን ሆነ ነው ፕራንክ እያደረከኝ ነው ወይ የፍቅር ጥያቄውን እራሱ በጣም ወድጀሻለሁ አፍቅሬሻለሁኝ አንቺ ጋር የሆነ ስሜት የለም ወይ ሲላት እንዴ ይሄ ብማ ፕራንክ አይደለም ካሜራ ያያዩ እንዴት ፕራንክ ታደርገኛለ ምናምን ነበረ ያልቼ ነበርው መልሱ እሱ በቃ በጭንቀት እኮ ነፍሱ ልትወጣ ደርሳለች እና እንኳን እሱ ወንድሞቹ ራሱ ከጀርባው ነው እየጠበቋቸው ነበረ እና ወነት ነው ሲላት በጣም ਨਹੀਂ ሳቀችበት ማለት ነው ያልደረሰበት ግልግል ግል ያውቃላሉ እሱ እናቴ በፍቅር ተደረባብሮ ተደነባብሮ ሚለው ሚገባበት ጠፍቶበት እሷ ግን ያው ማለት አላመነችም እንዴት ሊሆን ይችላል ይሄን ነገር ጠብቂው አስቢው አላቅም እና አንቺስ ስ እንደዚህ አይነት ስሜት አይሰማሽም ወይ አይ እኔ እንደዚህ አይነት ስሜት የለም እኔ ጋ ምናምን ያለችው መጨረሻ ላይ በጣም እያስጨነቃት ነበረ እሷ እራሱ የምትገባበት ጨነቃት በቃ ተቁነጠነጠች ልትነሳም ፈለገች ልትሮጥን ፈለገች የሆን ነገር ልትለውም ፈለገች ግን ደግሞ የሆነ ስሜቱ መጠበቅ አለባት ገባችሁ እዚህ በጣም ነው ያስጨነቃት እና እሷ ራሱ በጣም ነው የደነገጠችው በስተ መጨረሻም እንግዲህ ያው ጥያቄውን አቀረበላት ነገር ግን እሷ ምንም ነገር አላለችም በቃ ጥላውን ሄደችው በቃ ለዚህ ከሆነ የጠራኝ ግን የምርህን ነው ወይ ትክክለኛ ስሜት ነው ወይ ማለት ኮሜንት ላይ ገብታችሁ ካያችሁ እሷና እሱ ቪዲዮ በሚሰሩበት ጊዜ ገብተው ኮሜንት ላይ ወይኔ አብራችሁ በሆናችሁ በተፋቀራችሁ የፍቅር ግንኙነት በጀመራችሁ ምናምን የሚሉ ሰዎች ብዙ ናቸው መልካም ምኞታቸውን የሚገልጹ ከእኔ ጨምር ማለት እኔ ጭምሮ በጣም ብዙዎቹ ናቸው ያ ነገር ምንድን ነው እሷ ስለወደድናት እያውም በጣም መልካምና ጎበዝ ጠንካራ ጎበዝ ሰራተኛ በዛ ላይ ቆንጆ ምናምን ነው ና ከእሱ ደግሞ በጣም ነው የሚመሳሰሉት ና አብረው እንዲሆኑ በጣም እንመኝ ነበር ሁላችንም ያንን በማሰብ እንግዲህ ሁላችን ያው እኔም እንኳን ብዙ ኮሜንትን ባልጽፍ ግን የሚያነ ኮሜንት የሚጽፉ ልጆች ና ያለውኝ ና መልካም ምኞታቸውን ሲገልጹ ነበረ እና ያጫና ፈጥሮብህ እንዳይሆን አግባት እንደዚህ ጓደኛ አድርጋት ምናምን እያሉ ነበረ በዛ በኮሜንቱ ተገፋፍተ ከሆነ በጣም ከባድ ነው ምናምን ስትለው አይ እኔ ትክክለኛ ፍቅር ያለኝ እውነቴን ነው ምናምን ያላት ግን እሷ በቃ አሁን ላይ መመለስ ምንም የመልሰው ነገር የለም ስለዚህ ነገ ተረጋግቼ እናወራለን ብላ ጥላው ሄዳለች ማለት ነው ወንድሞቹ ሲሰሙ በጣም ነው የደነገጡት የምር በቃ ጥላው እንደሄደች ሲያውቁ ሁሉም በጣም ነው የተደናገጡት ያልጠበቁት ነገር ነው እና ሄኖ ከራሱ ያው መግደርደር ጥሩ ነው እያለ ነበር እና እዮብ ደግሞ ቶሎ ስብር ቶሎ ከፋ የእውነት እንደዛ አይደለማ የዋንተ ፍቅር ውስጥ ስለሆንክ ከባድ ነው ይህንን ለአንተ እንዲዜ አይነት ነገር እንዲዜ መልስ አልጠበክም አንተን ፈርታል ግን አንዳንድ እንደው ማየታችሁ ከሆነ ኢቤስ ቴሌቪዥን ላይ የአብዛኛውን ፕሮግራሞች ላይ እና ከዛም ውስጥ የምንድን ነው ባለትዳሮች የሚቀርቡት ጥንድ ጥንድ ነው የሚመጡት አለ አደለ እዛ ጋር እንዴት እንደተዋወቁ እንተዋወቃለን ፕሮግራም ላይ ማለት ነው እንዴት እንደተዋወቁ እንዴት የፍቅር ጥያቄ እንደቀረበላቸው ሴቶች ይናገራሉና እንደውም አንዳንዶቹ እስከ 3 ዓመት አራት ዓመት አምስት ዓመት ድረስ በተደጋጋሚ ወንዶ የፍቅር ጥያቄ እያቀረበላት ግን ያንን ነገር እሺ ብላ ሳትቀበል ብዙ አመታትን ቆይታ መጨረሻ ላይ በቃ ለፍቶ የለፋ የደከመ ነው ሊያገኛት የሚችለው ና መጨረሻ የአብሮ የሚሆንበትን ጊዜ አይቻለው ሰምቻለው ና በጣም የገረመኝ ና ምልልፈልጌ ነው አሁናንተ ገና መውደድህን እንኳን አታቅም እንደምትወዳ ታቃለች ኦፍ ኮርስ ያጓደኛ ስለሆነች ልትጠላት አትችልም ግን እንደምታፈቅራት ይሄ ዱብዳ ነው ለሷ ማለት ነው ና በአንዴ የእሽታን እንትን አትጠብቅ እኔ ምሽ ብትለው ኖሮ ይህ ገርሜ ነበረ ምክንያቱም እሷ ጋር ገና ቀድሞ የመጣ ስሜት የለማ አሁን ሄዳ ነው ገና ይሄንን ጥያቄ ካቀረብላት በኋላ አስባበት ተጨንቃበት ይሄ ልጅ እስከመጨረሻ አብሮኝ ይሆናል ወይ ማለት ነገ ተጀምሮ የሆነ ሰዓት ላይ የሚቆም ነገር ምናም ሳይሆን እስከ መጨረሻው አብሮኝ ይሆናል ወይ ባሌ ይሆናል ወይ የልጆች አባት ይሆናል ወይ ብቁ ነው ወይ ያለው መውደድስ ያለው እይታ ፍቅሩስ እንዴት ነው ምና የሚለውን ነገር በደንብ አይታ አመዛዝን አመጣጥና ነው እንግዲህ ከዚህ በኋላ ራሱ ምናላት ሶስት ጊዜ አራት ጊዜ ጠይቃት ራሱ እምብኝ ሊሆን ይችላል መልሱ ገባ እና በዚሁ አጋጣሚ ስትስቅ እዚህ በጣም ያሳቀጭች እሱ በጣም ተገርሞ ነው የሚያት አይን አይኗን እሷ ግን ልታየው ራሱ ፈራች በጣም ደነገጠች በሙሉ አይን ራሱ ልታየው አልፈለገችም ፈርታለች ማለት ነውእና ጥያቄው ዱብዳ ስለሆነበት እና ወንድሞቹ ራሱ እዚህ ጋር በጣም ነው የደነገጡት እና ተረጋጋዮ ብዬ እኛ በጣም ነው የምንወዳችሁ ሁለታችሁን እናብራችሁ እንድትሆኑ የሁላችንም ምኞት ነው ታምራላችሁ አንድ ላይ በጣም እና ረዥም የህይወት ጉዞ ይጠብቃችኋልና እና በተደጋጋሚ የምትወዳት በጣም ከልብ የምታፈቅራት ከሆነ ደጋግመ ጠይቃት ደጋግ መጠይቃት በቃ ለእሷ መታየት አለብ ብዬ አስባለሁኝ እና ነገ ደግሞ መጨረሻውን እንግዲህ አሪፍ ሆኖ ድጋሚ ተገናኝታችሁ አወሩታችሁበት ስላለው ነገር ስሜታችሁን ተነጋግራችሁ ምናምን ብትቀጥሉ የሁላችንም ምኞት ነው ማለት ነው ደግነቱ ወንድሞቹም ቃልየም እና እንደዚህ በከፋው ሰዓት ተጠገቡ ነው እያጽናኑት ነበረ። ወይኔ ወንድ ልጅ ወንድ ልጅ ወንድ ልጅ ተረታ ተሸነፈ ትላላችሁ ፍቅር ከባድ ነገር ነው በእውነት ያንን ያየት በእዮብ ላይ ነውእና ብቻ ደስ ይላል የሁላችሁም ታናሽ ስለሆነ ወንድሞቹ ራሱ የሚሰጡት ምክር በቃ ድግፍ ቅፍ አድርገው ነው የወሰዱት ማርያ ምን በስማም ደስ ሲሉ እንዴት እንደሚያስቀኑ በቃ ፋሚሊዎቹ እና እሷ እንግዲህ ማን እንዳላት አላቅም ቃል እየ ልከተላት ወይ እሷን ምናምን እያለች ነበር አይታያት በቃ አሰባበት ምናምን ነገ እናወራበታለን ብሏት ነው እዮብ ማለት ነው ወንድሞቹ ደግሞ እንግዲህ እዮብን እያጽናኑት ይገኛሉ አይዞን እንግዲህ ፍቅር ያጋጥማል እንደዚህ ነው እና እሷም ያልጠበቀችው ጥያቄ ስለሆነ ነው እንጂ እምቢ ልትልፈልጋ ምናምን አይደለም ይመስለኛል እንደኔ ምክንያቱም ያው አንዳንዴ እንዴት መሰላችሁ እኛ ሴቶች በቃ ማለት ወንድ ጓደኛ ይኖራል አይጠፋም ግን እነዛን ወንዶች ቶሎ ብለን በፍቅር የመያዝ ነገር ትንሽ እንትን የለም እና ከወንዶች ጋር ይፈጥናል ብዬ አስባለሁ ወንድና ሴታን ጓደኞች ሲሆኑ በወንዶች በኩል ይፈጥናል ጥያቄ ወይም ደግሞ የሆነ ስሜት ሌላ ስሜት ፆታዊ ስሜት አላ ምንድነው የሚባለው ብቻ የፍቅር ስሜት የሚሰማቸው ቶሎ ወንዶች ናቸው እና ሴት ልጅ ግን በኋላ ላይ እንደውም ቢሰማት ራሱ ያ ስሜት የፍቅር ቢሰማት ራሱ ለወንድ ልጅ ለመናገር በጣም ትፈራለች ና ደጋግመ ጠይቃት እንዳታመልጥ ምርጥ የቆንጅዬ ሴት ነች ቤተሰባችሁን ብትቀላቀል ምርጥ ናችሁ አንድ ላይ ታምራላችሁ እንግዲህ ቀጣይ ደግሞ መልሷን ትክክለኛ መልሷን እንጠብቃለን እዮብ እንግዲህ ጠንከር በርታ ፈርጠም ብለህ ጠብቃት ማለት ነው